ሰላም ሰላም ውድ ዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛ እያልኩ በመላው ሀገር ለምትገኙ መልካሙን ሁሉ እመኝላችኋለሁ። ዛሬ ይዤላችሁ የመጣሁት መኪናን ኢምፖርት ማድረግ ብንፈልግ የተለያየ ቦታ ልንኖር እንችላለን። የተለያየ ቦታ ስንኖር ቆይተን ወደ ሀገራችን ስንገባ መኪና ይዘን መምጣት ልናስብ እንችላለን። ስለዚህ መኪና ይዘን ብንመጣ መንግስት ምን ያህል ቀረጥ ነው የሚያስከፍለው የሚለውን ነገር እንድታውቁት ነው ይህን ነገር ይዤላችሁ የመጣው። ወይም ደግሞ ዲለሮች ጋር ተቀጥራችሁ ምትሰሩ ካላችሁም ወይም ደግሞ ተቀጥራችሁ ለመስራት እቅድ ያላችሁ ወይም የራሳችሁን ከፍታችሁ ኢምፖርት ኤንድ ኤክስፖርት ስራ መስራት የምትፈልጉም ካላችሁ ይህ መረጃ ይጠቅማችኋል ብዬ አስባለሁ። እስኪ ወደ መረጃው እንግባ። የመጀመሪያው ስራችን መኪናን ወደ አገር ውስጥ ማስገባት የሚችሉት እነማን ናቸው የሚለውን ነገር ማወቅ መቻል አለብን። ስለዚህ በኢትዮጵያ ህገ መንግስት መሰረት መኪናን ወደ ሀገር ውስጥ እንዲያስገቡ የተፈቀደላቸው 5 ኢንቲቲዎች አሉ። እስኪ እነሱ እናያቸው። የመጀመሪያው ላይሰንስድ ኢምፖርት ኤክስፖርት ቢዝነስ ናቸው። እነዚህ ፍቃድ ያላቸው ኢምፖርትና ኤክስፖርት ቢዝነስ ኢንቲቲዎች ናቸው ወይም ዲለርስ ብለን የምንጠራቸው። እነሱ እንግዲህ የአውቶሞቲቭ ኢንዱስትሪ ላይ ተሰማርተው የሚሰሩ ናቸው ወይም ደግሞ እንደ መርቻንዳይዝ ነው የሚሰሩ ናቸው። እነሱ ኢምፖርት ማድረግ ይችላሉ መኪናን፣ እንደዚሁም ኤክስፖርትም ማድረግ ይችላሉ ማለት ነው። እንግዲህ የኛ ሀገር ላይ ተሰርተው የሚወጡ መኪናዎች ካሉ ኤክስፖርት ማድረግ ይችላሉ። አሁን ትኩረት እንድናደርግበት የፈለግኩት ያው ኢምፖርት ማድረግን ስለሆነ ስለዚህ መጀመሪያ ፍቃድ ያላቸው አሉ። ሌላው ኢንቨስትመንት ትሬድ ላይሰንስ ያላቸው ወይም ደግሞ በኢንቨስትመንት ላይ የተሰማሩ ሰዎች እነሱን ለማበረታታት መኪና ይፈቀድላቸዋል። እንግዲህ እንደ ህገ መንግስቱ መሰረት የሚፈቀድላቸው መኪና ይኖራል ባላቸው የላይሰንስ ሌቭል ወይም ደግሞ ግሬድ መሰረት ማለት ነው። ሌላው ዲያስፖራስ ናቸው። እነዚህ ዲያስፖራ ብለን የምንጠራቸው ሌሎች ሀገሮች ላይ ከ5 አመት በላይ የኖሩ ወደ ሀገራቸው ሲመጣ መኪና ይዘው መምጣት ይችላሉ ማለት ነው። ስለዚህ ከ5 አመት በታች ለኖሩ ሰዎች አይፈቀድም። ዲያስፖራ ተብሎ ለመጠራት ግዴታ 5 አመትና ከዛ በላይ መኖር መቻል አለባቸው ማለት ነው። ኤክስፓትስ ምንድናቸው? እነዚህ ለመጀመሪያ ጊዜ ወደ ሀገራችን የሚገቡ ሰዎች ካሉ እነሱም ይዘው አንድ መኪና ይዘው እንዲገቡ ይፈቀድላቸዋል። ለመጀመሪያ ጊዜ ነው የሚመላለሱትን አይፈቀድላቸውም ማለት ነው። እዚህ ላይ እንደ ማስታወሻ እንድትይዙት የሚያስፈልገው ዲያስፖራና ኤክስፓትስ ከአንድ መኪና በላይ ይዘው መግባት አይፈቀድላቸውም ማለት ነው። ነገር ግን ከነዚህ ውጭ ያሉ ሰዎች መኪና ማስመጣት ቢፈልጉ ግዴታ እነዚህ የመጀመሪያዎች የተጠቀሱት ላይ ላይሰንስድ ኢምፖርት ኤንድ ኤክስፖርት ቢዝነሶች ጋር ዲል ማድረግ መቻል አለባቸው። በራሳቸው ማምጣት አይችሉም ማለት ነው። እንግዲህ እኔንና እንደኔ አይነት ሰዎች እንግዲህ መኪና ቢያስፈልገን ኢምፖርት ማድረግ ብንፈልግ ግዴታ ከአስመጪዎች ጋር ነው ሄጄ ዲል ማድረገው ማለት ነው። እንግዲህ ታክስን ስንል ምን አይነት ታክስ ነው ኢምፖርት ከሚደረግ መኪና ላይ የሚታሰበው የሚለውን ነገር ጠንቀን ማወቅ መቻል አለብን። ለዚህ በህግ ከተፈቀደላቸው ውጭ ያሉ ማንኛውም መኪና ኢምፖርት የሚደረጉ እንትኖች ታክስ ናቸው ወይም ደግሞ ለታክስ ሊያብል ናቸው። ነገር ግን አንዳንዴ ያው መንግስት ከታክስ ፍሪ ወይም ታክስ ኤግዘምፕት ሊያረጋቸው ይችላል እንደ ህጉ መሰረት ማለት ነው። አሁን የምናየው ታክስ የሆኑት እናይና ኔክስት ደግሞ የትኞቹ ድርጅቶች ናቸው ወይስ ደግሞ ምን አይነት መኪኖች ናቸው ብናመጣ ከታክስ ነጻ ሊሆኑ የሚችሉ የሚለውን ነገር ኔክስት ይዤላችሁ እመጣለሁ። እስኪ ዛሬ ታክስን ስለሆነ ወደ ታክስ እንግባ። የመጀመሪያው ከስተምስ ዲዩቲ ነው። ከስተምስ ዲዩቲ ከ0% እስከ 35% ድረስ ነው። ሬቱ 0% አለ፣ 5%፣ 10%፣ 15%፣ 20%፣ 25%፣ 30%፣ 35% እያለ ነው የሚቀጥለው። እንግዲህ 35%ን ይዘን ካልኩሌት እናደርጋለን ማለት ነው። ሌላው ኤክሳይዝ ታክስ ነው። ኤክሳይዝ ታክስ 30% ነው። ቫት አለ፣ ቫልዩ አድ ታክስ፣ እንደዚሁም ሱር ታክስ፣ እንደዚህ ሁሉ ዊዝሆልዲንግ ታክስ አንድ ከውጭ ለሚመጣ መኪና ላይ ካልኩሌት ሊደረጉ የሚችሉ የታክስ አይነቶች ናቸው። እነዚህ ሲኩዌንሻል ኦርደር ነው መቀመጥ ያለባቸው። ለምሳሌ ኤክሳይዝ ታክስን አስልቼ ከስተምስ ዲዩቲን ማስላት አልችልም። በሲኩዌንሳቸው ወይም በቅደም ተከተላቸው መሰረት ነው ካልኩሌት ማድረግ ያለብን ማለት ነው። ስለዚህ እዚህ ላይ ቅደም ተከተል መሳት የለብንም ማለት ነው። አስፈላጊ ነው ቅደም ተከተሉ። ሌላው እንግዲህ መኪና ኢምፖርት በምናደርግበት ሰዓት ኢምፖርት ያደረግነው መኪና ዋጋ ኢስቲሜት መደረግ መቻል አለበት። ወይም ደግሞ የሚመለከተው አካል እኛ ያቀረብንለትን ዋጋ አይቀበልም። ስለዚህ በመኪናውን ካየ በኋላ ዋጋ ኢስቲሜት ያደርግለታል ወይም ደግሞ የዋጋ ግምት ያወጣለታል። የዋጋ ግምት በሚወጣበት ሰዓት የመኪናው ኢንጂን ፓወር ይታያል ወይም ደግሞ ሲሊንደር ካፓሲቲው ማለት ነው። እንደዚሁም ደግሞ ይር ኦፍ ማኑፋክቸሪንግ የተመረተበት ጊዜ
ይታያል። then አማውንት ጋር is bought ነው የሚለው ወይም ደግሞ የተገዙት የመኪኖችን ብዛት ይታያል ማለት ነው። ሶ በእነዚህ መሰረት ነው ወይም ደግሞ የተለያዩ ፋክተሮች አሉ። ከነዚያ ፋክተሮች ግን እንደ ዋናነት የሚያዙ እነዚህ ሶስቱ ናቸው። ስለዚህ በሶስቱ መሰረት ታክስ የሚጥለው ኢንቲቲ መጀመሪያ ዋጋ ማውጣት መቻል አለበት ወይም ደግሞ የመኪናውን ዋጋ ኤስቲሜት ማድረግ መቻል አለበት ማለት ነው። ስለዚህ ኤስቲሜሽኑ ዲፔንድ የሚያደርገው በእነዚህ በዋናነት በእነዚህ ፋክተሮች ነው ማለት ነው። እስኪ እንዴት ካልኩሌት እንደምናደርግ ማይክሮሶፍት ኤክሴልን ከፍተን እንመልከተው። ማይክሮሶፍት ኤክሴልን ከፍተን ማይክሮሶፍት ኤክሴልን እዚህ ላይ ከፍቼዋለሁ። ደን እዚህ ላይ እንዴት ካልኩሌት ማድረግ እንዳለባችሁ አሳያችኋለሁ። እዚህ ላይ እንግዲህ ኦሪጂናል ፕራይስ የምንለው ያው ኤስቲሜት የተደረገ የመኪናው ዋጋ ሊሆን ይችላል። አዲስ ከሆነ ያው አዲስ ይታወቃል። ቀጥታ ከካምፓኒው ስለሆነ ግዢው የምንፈጽመው አዲስ ስለሆኑ መኪኖች ኦሪጂናል ፕራይሱ ያን ታክል የሚያጣላ አይደለም። ነገር ግን ያገለገሉ መኪኖችን በምናስመጣበት ሰዓት እሱ ነው ትንሽ አስቸጋሪ የሚሆነው ማለት ነው። ለምሳሌ ችግር የለም አዲስ መኪናን ይዘን እንጓዝ። ለምሳሌ የመኪናው ዋጋ እዚህ ላይ የገዛ ነው በእኛ ካልኩሌት ስናደርገው 400,000 ብር ቢሆን ወይም ደግሞ ጀስት 600,000 ብር ልንለው እንችላለን። 600,000 ብር ይሁን። ይሄ የመኪናው ዋጋ ነው። ቁጥር እዚህ ላይ ብር እንዲሆን እዚህ ላይ ናምበር ፎርማቱን ከረንሲ እናድርገው እስኪ። አካውንታንት እንደመሆናችን መጠን የአካውንቲንግ ህጎችን አፕላይድ ማድረግ መቻል አለብን። ብር ስንጠቀም ብር ኢትዮጵያን ብር ማለት መቻል አለበት። ዶላር ከሆነ ዶላር በደንብ ግልጽ እንዲሆንላችሁ ቲፒ እዚህ ጋር እናርገውና ኦኬ እንበለው። ስለዚህ ይህንን እናርገው። 600,000 ብር ቢሆን አሁን ከስተም ዲዩቲ እንዴት ካልኩሌት ማድረግ እንችላለን የሚለውን ነገር ላሳያችሁ። ስለዚህ ይህን ካልኩሌት ለማድረግ እኩል ይሆናል እንላለን። ደን እዚህ ጋር እንመጣለን። ሲባዛ እንልና 35% ስለሆነ 35 ሽፍትን ይዘን ከላይ 5 ቁጥርን ስንነካ ፐርሰንት ያደርግልናል። ኢንተር እንነካዋለን ማለት ነው። ስለዚህ 210,000 ብር ነው ማለት ነው ከስተምስ ዲዩቲ። ደን ወደ ኤክሳይዝ ታክስን በምንመጣበት ሰዓት ኤክሳይዝ ታክስ ካልኩሌት ስናደርግ መጀመሪያ ምን እናደርጋለን? እኩል ይሆናል እንላለን። እኩል ይሆናል ካልን በኋላ ቅንፍ እንከፍታለን። ቅንፍ ከፍተን መጀመሪያ ኦሪጂናል ፕራይሱ ላይ ክሊክ እናደርጋለን። ሲደመር ዜን እንደገና ከስተምስ ዲዩቲ ላይ ክሊክ እናደርጋለን። ቅንፍ እንዘጋለን። ደን የሁለቱ ድምር ሲባዛ በ30% ነው የምንለው። ኢንተር እንነካለን ማለት ነው። ስለዚህ 243,000 ብር ይመጣል ማለት ነው። አሁንም በተመሳሳይ መልኩ ቫትን ካልኩሌት ለማድረግ እኩል ይሆናል እንላለን። ከዛ ቅንፍ እንከፍታለን። ቅንፍ ከከፈትን በኋላ እዚሽ ላይ ክሊክ እናደርጋለን። ደን ሲደመር ደን ከስተምስ ዲዩቲ ላይ ክሊክ እናደርግና ሲደመር ደን ኤክሳይዝ ታክስ ላይ ክሊክ እናደርጋለን። ከዛ ቅንፍ እንዘጋለን። ቅንፍ ከዘጋን በኋላ አሁን ደግሞ ሲባዛ በ15% እንለዋለን። ኢንተር ነካለን ማለት ነው። 157,950 ይመጣል ማለት ነው። ዘን ሱር ታክስ ነው። ሱር ታክስንም ካልኩሌት ስናደርግ በተመሳሳይ መልኩ እኩል ይሆናል እንልና ኦሪጂናል ፕራይሱ ላይ ሲደመር ቅንፍ እንከፍታለን። ልክ በተመሳሳይ መልኩ እኩል ይሆናል ካልን በኋላ ቅንፍ እንከፍታለን። ቅንፍ ከከፈትን በኋላ ኦሪጂናል ፕራይሱ ላይ ክሊክ እናደርጋለን። ሲደመር ከስተምስ ዲዩቲ ላይ ክሊክ እናደርጋለን። ሲደመር እንደዚሁም ደግሞ ኤክሳይዝ ታክስ ላይ ሲደመር ደን ቫት ላይ ክሊክ እናደርግና ደን ከዛ የነዚህን ድምር ቅንፍ ዘግተን ሲባዛ በ10% እናደርገዋለን ማለት ነው። ከዛ ኢንተር እንነካለን። 121,000 ይመጣል ማለት ነው። ነገር ግን ወደ ዊዝሆልዲንግ ታክስ በምንመጣበት ሰዓት ዊዝሆልዲንግ ታክስ ላይ ካልኩሌት ስናደርግ ኦሪጂናል ፕራይሱ ነው የምንጠቀመው። የነዚህ ድምር አያስፈልገንም። ስለዚህ እኩል ይሆናል እንልና ደን እዚህ ጋር ክሊክ እናደርጋለን። ሲባዛ በ3% ኢንተር እናደርጋለን ማለት ነው። 18,000 ይህ ቶታል የነዚህ ድምር ነው። የነዚህን ድምር ለማስቀመጥ ስንፈልግ ቀጥታ እዚህ ላይ ክሊክ አድርገን አውቶሳምን መጠቀም ትችላላችሁ። ከዚህ እስከዚህ ነው የሚለን። ከዛ ኢንተር እንንካው። እንግዲህ 600,000 ብር የሚያወጣ መኪና እዚህ ጋር እንዳያችኋት 1,350,045 ብር ያወጣል ማለት ነው። በዚህ አይነት መልኩ ካልኩሌት ማድረግ ትችላላችሁ።
ግልጽ እንደሚሆንላችሁ ተስፋ አደርጋለሁ። ጥያቄ ካለ ጥያቄያችሁን ኮሜንት መስጫ ቦክሱ ላይ ማስቀመጥ ትችላላችሁ። ለዛሬ አመሰግናለሁ። በሚቀጥለው ታክስ ፍሪ የሆኑ መኪኖች እንደዚሁም ደግሞ ከታክስ ነጻ የሚያስገቡ ኢንቲቲዎች እነማን ናቸው የሚለውን ነገር ይዤላችሁ እመጣለሁ። ለዛሬ አመሰግናለሁ። ይህንን ቪዲዮ ይዤላችሁ የቀረብኩት ጁፒተር ነኝ ከጁፒተር ቲዩብለስ ቲዩብ። ለአብሮነታችሁ በጣም አመሰግናለሁ። እንደዚሁም ደግሞ ከወደዳችሁት ቪዲዮውን ላይክ ማድረጋችሁን አትርሱ። ኮሜንት ማስቀመጣችሁንም እንደዚሁ ሰብስክራይብ ያላደረጋችሁ ሰብስክራይብ በተን በመንካት ወደ ቤተሰቡ ተቀላቀሉ። እንደዚሁም የደወል ምልክቱን በመንካትም አዳዲስ ቪዲዮዎች በሚለቀቁበት ሰዓት ማግኘት ትችላላችሁ ማለት ነው። ለዛሬ ይህንን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካሙን ሁሉ እየተመኘሁ ባባይ